ጤና ይህ አዋዜ ነው ከወደ አሜሪካ ኢትዮጵያ ነክ ሚዲያዎች በስፋት እየተሰራጨ የሚገኘው ዜና በሙሉ ስለ ዶክተር ብርሃኑ ነጋ የቅርብ ጊዜ እርምጃ ነው የዛሬ አስር ዓመት ተካሂዶ በነበረውና ቢያንስ በአዲስ አበባ ገዢው ፓርቲ ኢህአዴግ ያለአንዳች ወንበር እንኳ የቀረበትን የምርጫ ዕለት ግንቦት ሰባትን መታገያው ያደረገውን ንቅናቄ የፈጠሩትና ወደ ትጥቅ ትግል አቅጣጫ የመሩት የኢኮኖሚስቱ ዶክተር ብርሃኑ ነጋ ቾክ ጣሉ ብረት አነሱ ይላል ይሳት የተሰኘው የሳተላይት ቴሌቪዥን ጣቢያም የንቅናቄውን ምንጮች ጠቅሶ እንደሚናገረው ከሆነም ዶክተር ብርሃኑ ነጋ ከእንግዲህ ወደ ዩኒቨርሲቲ ቅጥር ግቢ የማይመለሱ መራራ መስዋዕትነት ለመክፈል የተዘጋጁ አዋጊ ወታደር ናቸው ወደ አስመራ ላይመለሱ ባለፈው ቅዳሜ ወረዱ ይላል ዜናው ኢትዮ ሚዲያ በመባል የሚታወቀው ዌብሳይት እንደተነተነው ከሆነም በሀገረ ኢትዮጵያ የሰላማዊ ትግል ጭል አንጭል ሙሉ በሙሉ ተዘግቶም ብቸኛው መሄጃ መንገድ የትጥቅ ትግል እንዲሆን የወሰነው በቅርቡ የተካሄደውና ኢሃዴግ መቶ በመቶ አሸነፍኩ ያለበት ምርጫ ነው ብሏል ብርሃኑ ነጋ በበርክላ ዩኒቨርሲቲ የአሜሪካ ፕሮፌሰር ነበሩ ሚዲያዎች እንደሚተነትኑት ከሆነም አሁን ዶክተር ብርሃኑ በአዋጅነት የተቀላቀሉት ግንቦት ሰባት በትግራይና በጎንደር በመንግስት ወታደሮች ላይ ማጥቃት ከከፈተ ሳምንቶች እየተቆጠሩ ነው መሪዎቹ በግንባር ተገኝተው ትግሉ የሚጠብቀውን መስዋዕትነት እየከፈሉ ለድል የሚፋለምበት ሰዓት ስለደረሰ ነው ብለዋል የንቅናቄው መግለጫ በኢሳት እንደታወጀው በተለያዩ ዘገባዎች እንደሚተነትኑት ከሆነ ባለፈው ሰሞን የኢትዮጵያው ጠቅላይ ሚኒስትር አቶ ሀይለማርያም ደሳለኝ ጣታቸውን የኤርትራ መንግስት ላይ መነቅነቃቸው ግንቦት ሰባት የጀምረው ፍልሚያ መንግስታቸውን ማወክ መጀመሩን የሚያረጋግጥ ነው ይላሉ አዋዜ በዚህ ረገድ ለአድማጮቹ ከየትኛውም ወገን ነጻ በሆነ ገለልተኛ የዜና ምንጭ አረጋግጦ ለመዘገብ ጥረቱን ይቀጥላል የ57 ዓመቱ ዶክተር ብርሃኑ ነጋ ቅንጅት ተብሎ በሚታወቀው ፓርቲ አማካኝነት እየታወቁና የአዲስ አበባ ከንቲባ ሆነው ለመመረጥ እየቻሉም እንደነበሩ የሚታወስ ነው የ57 ዓመቱ ዶክተር ብርሃኑ ነጋ ባለትዳርና የነውና እያስ የሚባሉ ወንድ ልጆች አባት ናቸው ይህ አዋዜ ነው